እኔ ስለነ ከድሬቲዩብ ጸገነ ፊልም አኝ በአምስት አመቱ ህፃን ላይ የግብረ ሰዶም ጥቃት የፈጸመው ግለሰብ በ20 አመት እስራት ተቀጣ። 13 አመት ባልሞላው ህፃን ላይ የግብረ ሰዶም ጥቃት ፈጽሟል ሲል የፌደራሉ አቃቤ ህግ ክስ የመሰረተበት የ23 አመቱ ወጣት ሳሙኤል መረድ ጥፋተኛ ሆኖ በመገኘቱ በ20 አመት እስራት እንዲቀጣ የፌደራሉ የመጀመሪያ ፍርድ ቤት ሰባተኛ ወንጀል ችሎት የቅጣት ውሳኔ ማስተላለፉን ሰነድ ጋዜጣ ዘግቧል። የክስ ሰነዱ የ23 አመቱ ወጣት ጥቅምት 24 ቀን 2006 ዓ.ም ተመረተ በግምት ከቀኑ 8 ሰዓት ሲሆን በአዲስ ከተማ ክፍለ ከተማ ቀበሌ 010203 ክልል ልዩ ቦታው ጌሾ ተራ ተብሎ ከመጣው አካባቢ እድሜው 5 አመት የሚሆነውን ህፃን ኳስ ከመጫወትበት ሜዳ ጠርቶ ጭር ወዳልና ሰው ወደማይዘዋወርበት ቦታ በመውሰድ ሱሪውን አውልቆ የግብረ ሰዶም ጥቃት ፈጽሞበታል ሲል ያተታል። በዚህም ሳቢያ የተከሳሽ 5 አመቱን የግል ተበዳይ ህዳር 1 ቀን 2006 ዓ.ም ተመረተ ከቀኑ 6 ሰዓት ሲሆን ከላይ በተጠቀሰው ቦታ ተመሳሳዩን የግብረ ሰዶም ጥቃት በህፃኑ ላይ ሊፈጽምበት ሲሰናዳ ሰው ደርሶ አስጥሎታል። በመሆኑም ክስ ተመስርቶበታል ይላል የክስ ሰነዱ። የፌደራሉ የመጀመሪያ ደረጃ ፍርድ ቤት ሰባተኛ ወንጀል ችሎትም ተከሳሹ እድሜው 13 አመት ባልሞላውና የ5 አመት እድሜ ባለው ህፃን ላይ በፈጸመው የግብረ ሰዶም ጥቃት ጥፋተኛ ሆኖ በመገኘቱ በ20 አመት እስራት እንዲቀጣ ሲል ችሎቱ የቅጣት ውሳኔ ማስተላለፉን ሰንደቅ ጋዜጣ አስነብቧል።